ወጣቱ ትውልድ ያድዋን ድል ሲያከብር አንድነቱና ሰላሙን በመጠበቅ መሆኑን እንደሚገባ የኦሮሚያ ክልል ወጣቶች ገለጹ። በዛምቢያ በተከሰተው ድርቅ ሳቢያ ያስቸኳይ ጊዜ አዋጅ ታወጀ። ሰላም እንደምን አላችሁ የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኩለ ቀን 6 ሰዓት ዜናዎችን አበይት ርዕሰ ጉዳዮችን በማስቀደም ጀምረናል። ሜሮን ምትኩናኝ አብራችሁን ቆዩ። የአሁኑ ትውልድ በሀገር ጉዳይ ላይ የአድዋ ክብርን የሚመጥን ተግባር ሊያከናውን እንደሚገባ ተጠቆመ። በአድዋ የድል በዓል ዙሪያ በዋቻሞ ዩኒቨርሲቲ የፖለቲካ ሳይንስና የታሪክ ባለሙያዎች ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። ሪፖርተራችን ሚካኤል ገዙ አነጋግሯቸዋል። የጣሊያን ኃይል ኢትዮጵያን በጉልበት ለመያዝ ያደረገው ሙከራን ኢትዮጵያውያን በአንድ በመቆም በድል ከመከቱት ዘንድሮ 128ኛ ዓመቱን ይዟል። በዋቻሞ ዩኒቨርሲቲ ታሪክና ቅርስ አስተዳደር ትምህርት ክፍል መምህሩ ዶክተር አስራት ኤርሞሎና የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ሙሉ ዓለም ኃይለ ማርያም በአድዋ ድል ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። አድዋ በሰው ልጆች እኩልነት ላይ የእይታ ለውጥ ያመጣ ድል ስለመሆኑ ገልጸዋል። የነጭን የበላይነት ጭምር የሰበር ነጭ አይሸነፍም ብሎ የሚያስብ ጥቁር ባለበት ዓለም ውስጥ አሸንፈን ያስ ጥቁሮች ነጮችን ማሸነፍ እንደሚችሉ ያሳየንበት ነው። ቀጥሎ ነው የፓን አፍሪካኒዝም ሙቭመንት የተጀመረው በመላው ዓለም ለነጻነት ትግል የተጀመረው እሱን ተከትሎ። ስለዚህ ከዚህ ምን እንማራለን የሚለው መሰረታዊ ነገር ነው ብዬ አስባለሁ። ከአራቱም የሀገሪቱ ጫፍ የተንቀሳቀሱ ኢትዮጵያውያን በአንድነት ተዋድቀው ሀገርን በክብር አቆይተዋል። አንድነት የአድዋ ድል አሸናፊነት ሚስጥር ተደርጎም ይወሰዳል። ክፍተቶች ሳይኖሩ ቀርተው አይደለም የኢትዮጵያ ሕዝብ አንድ ሆኖ ከዳር እስከ ዳር፣ ከሀረር ጫፍ፣ ከደቡብ ጫፍ፣ ከምዕራብ ጫፍ እየተመሙ ወደ አድዋ የዘመቱት በእልህኝነት የሞላበት ጀግንነት የሞላበት አርበኝነት የሞላበት አንድነት የነበረበት ዘመን ነው አድዋ። የአድዋ የድል ምስጢር ዩኒቲ ነው፣ አንድነት ነው። ለዛ ነው ጣሊያኖችን ያንበረከክ ነው። ኢትዮጵያ በየዘመናቱ ከራሷ አልፋ ለጥቁር ህዝቦች ነጻነት የላቀ ሚና ስትወጣ መቆየቷን ያነሱት ባለሙያዎቹ የአሁኑ ትውልድ በሀገር ጉዳይ ላይ የአድዋ ክብርን የሚመጥን የሀሳብ ልዕልናና ተግባር ሊይዝ እንደሚገባ አመልክተዋል። ዛሬ ኢትዮጵያውያን በርካታ ነፋሶች ገብተውብናል፣ ነፋሶች ክፍተቶች ገብተውብናል እና ከአድዋ መማር አለብን። የጋራ ጠላት እየመጣን ነው። የጋራ ሂስቶሪካል ኢነሚዎቻችን እየተሰባሰቡብን ነው። እዚህም እዛም እየተሯሯጡ እየተመለከትናቸው ነው። ስለዚህ ኢትዮጵያውያን ከአድዋ ጀግኖች ከአባቶቻችን ተምረን ተሰብስበን አንድነታችንን አስጠብቀን ጀግንነታችንን አስጠብቀን፣ ጀግንነት ደግሞ በጦርነት ብቻ የሚለካ አይደለም፣ በልማት በመልካም እሳቤ ለሀገር ጥሩ ነገር በማሰብ በመጽሐፍ ከአድዋ መማር አለብን። ብሔራዊ ጥቅም የሚባለው ከግዛታዊ አንድነት ሉዓላዊነት በዘለለ ሌሎቹ ነው። አሁን በተለይ ዘመኑ ዲጂታል ዲፕሎማሲ ያለበት ነው። ሁሉም ሰው በቀላሉ ትዊተር፣ ሌሎች አካውንቶችንም ጭምር ኢንስታግራም ምናምን የፌስቡክ ዩቲዩብ ጭምር እየተጠቀመ የሀገሩን ብሔራዊ ጥቅም ዲፌንድ የሚያደርግባቸው ስርዓቶች አሉ፣ ብዙ ነው። ስለዚህ ሁሉም ሰው ለሀገሩ ዲፕሎማት መሆን አለበት። ሁሉም ሰው ለብሔራዊ ጥቅሙ ዘብ መቆም አለበት ብዬ ያለ ልዩነት። ከከፋፋይ ሀሳቦች መራቅ እንደሚያስፈልግም ባለሙያዎቹ ጠቁመዋል። ሁላችንም ጠርዝ ሳንይዝ ጽንፍ ሳንይዝ ለሀገር ማሰብ ሁሉም ለሀገሩ ካሰበ ለኢትዮጵያ ካሰበ የተለያየ አካሄድ ነው እንጂ የምንከተለው ግባችን አንድ ነው፣ ሀገር ናት። የመነጋገር ባህል ወሳኝ ነገር ነው። አንድ ዙር ትነጋገራለ፣ ላትግባባ ትችላለ። ሁለተኛ ዙር ትነጋገራለ፣ እስከ መጨረሻው ትነጋገራለ። 50 ጊዜ ልትነጋገር ትችላለ። እና የመነጋገር ባህላችን በጣም ሊዳብር ይገባል። ለሀገር ስናስብ እንግባባለን። ጽንፍ መያዝ አስፈላጊ አይደለም፣ የሆነ ገመድ መጓተት አስፈላጊ አይደለም ብዬ ነው ማምነው። የዘንድሮው 128ኛው የድል በዓል በተለያዩ ዝግጅቶች እየተዘከረ ይገኛል። ለኢትዮጵያ ቴሌቪዥን ለጠናቀረው ዘገባ ሚካኤል ገዙ፣ ማዕከላዊ ኢትዮጵያ፣ ሆሳና። ወጣቱ ትውልድ የአድዋ ድልን ሲያከብር አንድነቱንና ሰላሙን በመጠበቅ መሆን እንደሚገባ የኦሮሚያ ክልል ወጣቶች ገለጹ። ይህንን የገለጹት የአድዋ ለዘላቂ ሰላምና ለጠንካራ ሀገረ መንግስት ግንባታ በሚል መሪ ቃል በክልሉ የተለያዩ አካባቢዎች ሲደረግ በነበረው የውይይት መድረክ ማጠቃለያ ላይ ነው። ሪፖርተራችን ቶማስ ኃይሉ ተጨማሪ አለው።
ከ128 ዓመታት በፊት ባዱዋ ተራሮች አባቶች ያስመዘገቡትን ደማቅ ድል ለአገር ግንባታና ለሰላም እንዴት መዋል ይቻላል ከሚል መሪ ሐሳብ በቢሾፍቱ ከተማ ከወጣቶች ጋር የማጠቃለያው ውይይት ተደርጓል። የውይይት መድረኩን የኦሮሚያ ሰላምና ጸጥታ ቢሮ ከወጣቶችና ስፖርት ቢሮ ጋር በመተባበር የተዘጋጀ ሲሆን ወጣቶች የአድዋ ድልን ሲያከብሩ ከአሁናዊ ሀገራዊ ሁኔታ አኳያም በመመንዘር ማክበር እንደሚገባቸው የውይይቱ ተሳታፊዎች ጠቁመዋል። አድዋ አንድ ስንሆን ማሸነፍ እንደምንችል ማሳያ ነው ማለት ነው። ስለዚህ የአድዋ የአንድነት ምልክት ስለሆነ እኛ ወጣቶችም ከአድዋ መማር የምንችለው አንድ ነገር አንድ ስንሆን ምንም ነገር ማድረግ እንደምንችል እንረዳለን ማለት ነው። ስለዚህ አሁን የኛ አሁን ይሄ ትውልድ ያሁኑ ወጣቶች ከአድዋ ተምረን አንድ ሆነን ሀገራችን መጠበቅ እንዳለብን ሰላማችን መጠበቅ እንዳለብን እንማራለን ማለት ነው። የራሳችን እዩት ሰጥቶ ለኛ ስላስረከቡ እኛ ደግሞ አሁን የነሱን ሀደራ ወስደን የነሱ በነሱ ደምና አጥንት ተከስክሶ ደም ተፈሶ ስለማጣ እኛ ደግሞ አሰረክብን ለቀጣይ ትውልድ ማስረከም ነው የምንፈልገው። እኛ የኢትዮጵያ ወጣቶች ህዝቦች ሀገራችን እንድታድግ ማሰብ ነው። ሰላምን የሚያደፈርሱን አካል በማጋለጥ ወደ ህግ በማቅረብ ሀገራችን ሰላም እንድትሆን። ሰላም ከሌለ ያለውም ነገር እየወደመ ነው የሚሄደው። ስለዚህ ለሰላም ትልቅ ቦታ መስጠት ነው ያለብን። የኦሮሚያ ሰላምና ጸጥታ ምክትል ቢሮ ኃላፊ አቶ ኃይሌ ጉርሜሳ ወጣቶች የአድዋ ድልን በተለያዩ ሁኔታዎች ውስጥ በመድገም ለሀገር ገንቢ ሚና መጫወት እንዳለባቸው ገልጸዋል። ትልቅ ተሳትፎ ያላቸውና ይሄ ለውጥ እንዲመጣ ያደረጉት ወጣቶች ናቸው። ስለ አድዋ ምንነት ማወቅ አለባቸው ማለት ነው። ከአባቶቻቸውን የወረሱትን በደንብ አውቆ ይህንን አንድ ላይ አጣምሮ እንደ ኤክስፒሪያንስ ወስዶ ለወደፊት ስለ አገር ጉዳይ ስለ አገር ግንባታ ስለ ሰላም ግንባታ ምን ጥቅም እንዳለው ሀገራችን እንደሚታወቀው ያው ብሔርና ብሔረሰብ ነው ያለው። ይሄ ብሔርና ብሔረሰብ ሁሉም ደግሞ ወደፊት ሁሉም ነገር የሚያራምደው ጸጥታን፣ ሰላምን፣ ኢኮኖሚን ወጣቶች ስለሆኑ የነገ ስለሆኑ ነገም ይህን ነገር ይዞ የሚሄዱት እነኚህ ወጣቶች ስለሆኑ ወጣቶቹ መጀመሪያ ግንዛቤ እንዲያገኙ ለማድረግ ነው። እንደ ኦሮሚያ በአንዳንድ አካባቢዎች የሚስተዋለውን የሰላም እጦት ለመቅረፍ ወጣቶች የበኩላቸው ሚና መወጣት አለባቸው ሲሉም ምክትል የቢሮ ኃላፊው ጥሪ አቅርበዋል። ብዙ ችግር ያለበት አካባቢ፣ ሴኩሪቲ ችግር ያለበት አካባቢ፣ አሁን በወለጋ ምስራቅ ወለጋ፣ ምዕራብ ወለጋ አካባቢ የሴኩሪቲ ችግር አልፎ አልፎ አለ። እሱን ሁሉ ችሎ ወጣቶች ከቀበሌ ጀምሮ እስከ ወረዳ በየቀበሌ ሁሉ ስብሰባ አካሂደዋል። ጸጥታ ለልማት ምን እንደሚጠቅመው በደንብ ለይቶ አውቀዋል። ስለዚህ የነገም ወጣቶቻችን ይህንን አውቆ ክልላችን ሰላም እንዲሰፍን ሰላም እንዲሆን እገዛ ማድረግ አለባቸው ማለት ነው። ዘንድሮ ለ128ኛ ጊዜ የሚከበረው የአድዋ ድል በዓል በኦሮሚያ ክልል በተለያዩ ሁነቶች እየተከበረ ነው። እቴጌ ጣይቱን ጨምሮ በርካታ ሴቶች በጦርነቱ በኢትዮጵያ አሸናፊነት ለመቋጨቱ ዋጋ ስለመክፈላቸው የታሪክ ድርሳናት ያስረዳሉ። እንደሚታወቀው እንግዲህ የሴቶች ሚና በስፋት በጦርነቱ ላይ በቀጥታ መሳተፍ ባይሆንም በማጀገን ከጀርባ ሞራል በመስጠት ስንቅ በማቀበልና ቤተሰብ የመጠበቅ ኃላፊነት ጭምር ነበረባቸው። ዝርዝር አለን ሪሳ ሎፒዮ። ሴቶች በአድዋ ጦርነት ወቅት የነበራቸው ሚና ታሪክ የበለጠ ሊዘክረው የሚገባ መሆኑ በተደጋጋሚ ይነሳል። በጦርነቱ ጥቂት ጣይቱ ብጡልን ጨምሮ ከመላው አገሪቱ የተሰባሰቡ ሴቶች በአዋጊነት ተሳትፈዋል። ቀን ከውጊያ ማታ ከስንቅ ዝግጅት ሳይነጠሉ ከወንዶቹ ጎን ተሳትፈዋል። እቴጌ የውጫሌን ውል ሲቃወሙ እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንደዚህ አይነት ውል ከመቀበል ሞትን ወይም ጦርነትን መርጣለሁ በማለት አጼ ምኒልክን ለጦርነት አነሳስተው በጦርነቱ ቦታ ስለፈጸሟቸው በርካታ ገድሎች ታሪክ በግሎ ያሳያቸዋል። እቴጌይቱ በርካታ የሴት ሰራዊት አባላትን ያስከተሉ ራሳቸው ባላቸውን ተከትለው የዘመቱ ሲሆን 3000 ጠመንጃ 600 ፈረስ እንደነበራቸው ጸሐፊት ይጠቅሳሉ። ለኢትዮጵያውያን ድል ማድረግ ጉልህ ሚና የነበረው የጠላትን የውሃ ምንጭ ማቋረጥም የእቴጌ ጣይቱ ብልሃት ያሳየ ድርጊት ነበር።
በአድዋ ጦርነት ከ20 ሺህ እስከ 30 ሺህ ሴቶች መሳተፋቸውን የታሪክ ድርሳናት ዘግቧል። ከያለበት ተሰባስቦ የመጣው ገበሬ ወታደርና ከበሬቴው ወብሎ ሲወጣ ብቻውን ሳይሆን ሚስቱን ይዞ መዝመቱ ይነገራል። እነዚህ ሴቶች ታዲያ ለተገኘው ድል በተለያዩ መንገዶች አስተዋጽኦ አበርክቷል። ስንቅ በማዘጋጀትና ቁስለኛ በማከም ብቻ ሳይወሰኑ በአማካሪነት፣ በሰላይነትና በአስተርጓሚነት ከፍ ያለ አገልግሎትም ሰጥተዋል። የጥላት ተገዢ በመምሰል ለአርበኛ ምግብ፣ መጠጥ፣ ልብስ፣ ጥይትና ሌላ መሳሪያ በማቀበል የረዱ የውስጥ አርበኛ ሴቶች ቁጥርም ቀላል አልነበረም። በግንባር ከተሰለፉት ሴቶች በቁጥር እጅግ የሚልቁት ደግሞ ወንዶች ትተውት የሄዱትን የግብርናና መሰል ተግባራት ኃላፊነት ተሸክመው ቤተሰብ አስተዳድሯል። ከነዚህ መካከል ለዕለት መተዳደሪያቸው እየሰሩ በሚያገኙት ገንዘብ ምግብና ልብስ፣ መድኃኒትና የሩቅ ማሳያ መነጽር እየገዙ ለአርበኞች ይልኩ የነበሩ መኖራቸውም በታሪክ ሰፎ ይገኛል። በኢትዮጵያም ሆነ በተለያዩ የዓለም ሀገራት ለሀገር ውለታን የዋሉ ግለሰቦችን ለማሰብ ከሚሰሩ ስራዎች መካከል በስማቸው የተለያዩ ስፍራዎችን መሰየምና መታሰቢያዎችን ማስቀመጥ የተለመደ ነው። በአድዋ ጦርነት የህይወት መስዋዕትነት ከፍለው ሀገር ያስረከቡ ጀግኖች አርበኞች በተለያዩ የሀገሪቱ ክፍል መታሰቢያ አደባባዮች፣ ሀውልቶችና ተቋማት ደግሞ በስማቸው ተሰይመውላቸዋል። በአዲስ አበባም በጀግኖች አርበኞች ስም የተሰየሙ የተለያዩ ስፍራዎች አሉ። ሪፖርተራችን ሩት ወርቁ የተወሰኑትን እንዲት አስቃኘናለች። የውጭ ዜና። በዛምቢያ በተከሰተው ድርቅ ሳቢያ የአስቸኳይ ጊዜ አዋጅ ታወጀ። ድርቁ የተከሰተው በአየር ንብረት ለውጥ ሳቢያ ነው ተብሏል። ድርቁ ከሚሊዮን በላይ የሚሆኑ ቤተሰቦችን ለጉዳት መዳረጉ ነው የሀገሪቱ ፕሬዝዳንት ሀካ ኢንዲ ኢቺሌማ የገለጹት። በዛምቢያ ከሚገኙት 116 ግዛቶች 84ቱ ናቸው ለድርቅ ተጋላጭ ሆኑ ሲል የዘገበው ዜድ ኤንቢሲ ነው።
ዜናው አበቃ። በቀጣይ ደቂቃዎች የቢዝነስና የስፖርት ዘገባዎችን እንድትከታተሉ ጋብዛለሁ። ሜሮን ምትኩ ነኝ። ጤና